ፍቅረዬ ወይ ወይ የኔ ዓለም ወይ ወይ እኔ ወይ ናፍቄ ወይ አይ ወይ አልመሸም? መሽቷል። የት ነበርክ? እዚሁ ነበርኩ ሰፈር። እሺ አምጣልኝ አልኩ የት አለ? እንዴ ይዤው ነበር ማሳጅ ቤት። ምን? አ? ምን? አ? ምን አሉ? ማሳጅ ቤት? ማ? አረስመይ? ማሳጅ ቤት? ማን ነው? ምን? አንተ ሰውዬ? ያመመኝ ነው። አንተ ሰውዬ? ማሳጅ ቤት? አንዳንዴ ሳስበው እንደዚህ ብዬ ሳስበው ግሬ የሚሉኝ ነገሮች አሉ። አሁን ለምሳሌ ወተትን ለመጀመሪያ ያገኘ ሰውዬ የላሚቱ ጡት ስር ምን ሊሰራ ነበር የሄደው? ምን ፈልጎ ሄዶ ነው ወተት መኖሩን ያወቀው? ማለት እንዴት አስቦት ነው? ማለት ምን አስቦ ነው የላሚት ጡት ዋጋ የሄደ ሰውዬ? አሰብኩትና ገረመኝ። ምን ገፋፊ አይል ውስጡ ላይ ጡት የሚያስጎት የኔ ፍቅር አየሩን አጣጥሚው። እሺ 5 ብር ከፍለ ነው እዚህ መናፈሻ የገባ ነው። ሁሉን ነገር በደንብ የቤት ጠይቅሻለሁ። እሺ የኔ ፍቅር ወይ የሆነ ምነግርክ ነገር ነበር። ምንድን ነው እሱ? ንገሪኝ። የኔ ፍቅር ሐኪም ቤት ሂጅ ማለት መውለዳችን ተባልኩ። መውለዳችን ተባልኩ። ምን ማነሽ? መውለዳችን ተባልኩኝ እንዴ? ማነሽ? አዎ መውለዳችን። እናትሻ አትቻ ምን እንዴት አለው? አንቺ የዘንድሮ ልጅ ተወለደም የሚበላው ብር ነው የሚጸዳደው በብር ነው። ከዚህ ሁሉ ወጪ አዳንሽኝ እንጂ ሌላ ምን አደረግሽ እንዴ? እኔ እኮ ከሌላ ሴት ጋር አሁን ምናምን ልልህ ነበር እኮ። ሌላ ከሚወልድ ሴት ጋር እኮ ከምትወልድ ሴት ጋር አንቺ ምን አደረግሽኝ? አንቺ ምን አሳጣሽኝ? ደግሞ አንቺ ብቻ አይደለሽ ማ እንዴ? የኢትዮጵያ ብር ማን ነው? አዎ አይወልድም እኮ አንቺም አትወልጂም። የኢትዮጵያ ብርም አይወልድም። እንዴ አንቺ እንደዚህ አትቃ። አንቺ እንደውም እግዚአብሔር ልዩ ታለንት ነው የሰጠሽ። ፈጣሪ ልዩ ተሰጠው ነው የሰጠሽ። አሜን። ብዙ ሴት ያያቸው እስቲ ይወልዳሉ ይወልዳሉ። ይሄ ራሱ አንድ አይነት ያደርጋል። አንቺ ግን ምን ነሽ? አትወልጂ አትወልጂ። ሁለተኛ ደግሞ ድምፅሽን ዝቅ አድርገሽ አልወልድ አትል። እና ድምፅሽን ከፍ አድርጊ። እኔ መውለድ አልችልም በይ። እሺ በጣበጠ ሰባ። እኔ መውለድ አልችልም በይ። እሺ አለው በቃ። እሺ እሺ መውለድ አልችልም ማለት ግን እኔ የምነግርሽ አንድ ነገር አለ። ምን? ምልሽ ከአንቺ በፊት እኔ 3 ልጆች አሉ። ምን ነው? ምን ነው? ምንም ይሆነ ምን እላለሁ እኮ እኔ አሉኝ። የኔ ልጆች እና የአንቺም ልጆች ናቸው። አብረን እናሳድጋቸው። ጥኑ አርድ ብላ የብብቷን ጣለች። በግጥሩ ሀምቴ በግጥሩ አትሳቅተው ይቺ 10 ብር ጥያቄ ናት። እስኪ ንገረው። ይኸው 10 ብር ወጥቷል። እዚህ ንገረው። እኔ ንገረው ለአንተ ልንገረው። የቁጥሩ ወርድ ብላ የብብቷን ጣለች። በቁጥሩ ወርድ ንግሩ አንጡ። እስኪ ንገረው። የቁጥሩን አወርድ ብላ የብብቷን ጣለች። በቁጥሩ አርጎፍሬ ንግሩ አንጣጭ። የቁጥሩን ወርድ ብላ የቁጥሩ አርድ የቁጡን ቁጡ የቁጡን ደጭራ ባከሱ ብላ ብላ የገብቱ አንጣ የገብቱ አንጣ። አይ ጉድ! እስቲ ወረ በቃ ተበላሽ። እቺ ሴትዮ አይሜ ዛሬስ ቀናቸው አይደለም። ፈለጡ በዚህ አስተያየትም አለ ብቻ ሽንት ቤት ላይ ያስፈልጋት። አይሜ
ተንከራ ተቱኩ እንዴት ዋላችሁ አባዬ እንዴት ነህ መጣው መጣው ሽንት ቤት ደርሼ እንጂ አባዬ ምንድን ነው ሽንት ቤቱ ሞልቶ ነው እንዴ ሞልታው ነው እንጂ እናት አይ አንቺ ሴትዮ ቆይ ሽንት ቤት ውስጥ ቃና ማየት ጀመርሽ እርሶ እንደሆነ ለሊት አዳሮ ተዛ ነው ቆይ ምን በልተሽ ነው የታመምሽው ማየ እኔ አደረ ክፍት እንጀራ በልተው እኮ ነው አዎ እንዴ አቤ እርሶም ጀመሩ ራን ዘርጡት እኮ አረ ጉድ ነው ቹን ይወዳል ዋሽ እንደምን ዋሉ አባ መላ እንዴት ዋሉ አባታችን ምንድነው ልጄ ምን ገርጣለ ሁሉ ግራም ላይ ያለችው ቺክ ላይ መስተፋቅር ለማሰራን ነበር አባታችን አቤዮ ቤቤቤቤቤ በመጀመሪያ ሁሉ ግራም እንደው ሎድ አርጋል አው አርጋሉ አባ መላ ግን አንዴ መጀመሪያ ያሉት እንድገሙት አቤዮ ቤቤቤቤቤ ዝም ብለህ ስሙ አቤዮ ቤቤቤቤ አቤዮ ቤቤቤቤ